እሷን ስለያዝኳት ዶክተር አንተም ትንሽ ወደ ኋላ ጠጋ በል። አሰረሰዋለህ? ከዚህ በፊት አሰረሰዋለህ? አንቺ መጀመሪያ ሰጥቶናል። ተቀደም ሰው እኔ ግቢ ነው የሰራሁት። ባይዘው መጀመሪያ ጊዜ ዳንኤል ሞራ ሰጡት። ዳንኤል ቦቀስብኝ ጠፋ። እኔ ላይ ቶት የለ መጀመሪያ ዛሬ ዛሬ ልክለት አለ ሌላ ፖርሴፕ ያዝልኝ። አንዳንድ አሁን ሁለቱ በአንድ ላይ ስለሆነ አንዳንድ ሰው ይበሳል። ተበሳል።
Kan forces itu ada. Anak berarti dia ada. Sistem masih ada.